ይስጥልኝ ይህ የዋዜማ ለቸኮለ ዜና ነው ከዜናዎቹ ጋር ኢዮብ ተስፋዬ ነኝ አብራችሁን ቆዩ የህዝብ ተወካዮች ምክር ቤት አባል የሆኑት ደሳለኝ ጫኔ ትላንት ምሽት በፌደራል ፖሊስ አባላት ተወስደው መታሰራቸውን የሀገር ውስጥ የዜና ምንጮች ዘግበዋል። ደሳለኝ ምሽት 3 ሰዓት ተኩል ላይ በፖሊስ አባላቱ ለጥያቄ ተፈልጋለ በሚል ከመኖሪያ ቤታቸው ተወስደው ሜክሲኮ በሚገኘው የፌደራል ፖሊስ ወንጀል ምርመራ ቢሮ ታስረው እንደሚገኙ የቅርብ ቤተሰባቸው መናገሩን ዘገባዎቹ አመልክተዋል። ዛሬ ጠዋትም መኖሪያ ቤታቸው በፌደራል ፖሊስ አባላት ፍተሻ እንደተደረገበት የዜና ምንጮቹ ጠቅሰዋል። ተቃዋሚው የአማራ ብሔራዊ ንቅናቄን ወክለው በስድስተኛው አገራዊ ምርጫ የህዝብ ተወካዮች ምክር ቤት አባል የሆኑት ደሳለኝ ያለመከሰስ መብታቸው ሳይነሳ ለእስር የተዳረጉ ሁለተኛው የፓርቲው የምክር ቤት አባል ሆነዋል። ኦሮሚያ ክልል ያለውን ግጭት ለመፍታትና በፋኖ ታጣቂዎችና በፌደራል መንግስቱ መካከል ድርድር እንዲካሄድ ለመገፋፋት ፍላጎታችን ነው ሲሉ በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር በበይነመረብ በተካሄደ አንድ ዓለም አቀፍ ኮንፈረንስ ላይ መናገራቸውን ቪኦኤ ዘግቧል። በኮንፈረንሱ ላይ የተገኙት የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ በክልሉ ላንዣበበው ከባድ ረሃብና ለወደመው መሰረተ ልማት መልሶ ግንባታ ዲያስፖራው ድጋፍ እንዲያደርግ መማጸናቸውን ሃመርም የሚደግፉት ሐሳብ እንደሆነ በዘገባው ተጠቅሷል። ኢትዮጵያና ሶማሊላንድ ከተፈራረሙት የመግባቢያ ሰነድ ጋር በተያያዘ ከሶማሊያ ጋር የተፈጠረውን ዲፕሎማሲያዊ ዝግብ ያነሱ ሲሆን የቀንዱ ሀገራት አካባቢው የማይችለውን ሌላ ግጭት እንዲያስወግዱ ጥሪ ማቅረባቸውም ተጠቅሷል። የወለጋ ዩኒቨርሲቲ ሻምቡ ካምፓስ ዛሬ ጥር 23 2016 ዓ.ም ተመረተ ማለዳ ጀምሮ ይህ ዜና እየተጠናቀረ እስካለበት ሰዓት ድረስ የመማር ማስተማር ሂደቱ ሙሉ ለሙሉ መቋረጡን ዋዜማ በስፍራው ካሉ ምንጮቿ አረጋግጣለች። ተማሪዎች ወደ መማሪያ ክፍል ገብተው እንዳይማሩ የሚልና ሌሎችንም መልእክቶችን ያካተተ በራሪ ወረቀት በካምፓሱ ግቢ ውስጥ ለሊቱን ተበትኖ ማደሩን ምንጮች ተናግረዋል። ተማሪዎች ከካምፓሱ ቅጥር ግቢ መውጣት እንደማይፈቀድላቸው የተገለጸ ሲሆን በመንግስት ጸጥታ ኃይሎች በኩል ተማሪዎች ወደ መማሪያ ክፍሎቻቸው ገብተው እንዲማሩ ጫና እየተደረገ እንደሆነ ምንጮች ለዋዜማ አስረድተዋል። በካምፓሱ የመማር ማስተማር ሂደቱ የተቋረጠው ሰሞኑን የኦሮሞ ነጻነት ሰራዊት በመላው ኦሮሚያ ጠርቶታል የተባለውን አድማ ተከትሎ እንደሆነ ዋዜማ መረዳት ችላለች። የኢንፎርሜሽን መረብ ደህንነት አስተዳደር በ2016 ዓመተ ምህረት በጀት ዓመት የመጀመሪያ መንፈቅ ከፍተኛ የአደጋ ደረጃ ያላቸው የሳይበር ጥቃት ሙከራዎች መፈጸማቸውን ገልጿል። የተቋሙ ዋና ዳይሬክተር ሰለሞን ሶካ ከ2015 በጀት ዓመት ተመሳሳይ ጋር ሲነጻጸር በ115% መጨመሩን ገልጸዋል። በዚህኛው በጀት ዓመት የመጀመሪያ መንፈቅ ዓመት በአጠቃላይ 4623 የሳይበር ጥቃቶች መመዝገባቸውን የገለጹት ሰለሞን ከዚህ ውስጥ 130ዎቹ የተሳኩ የሳይበር ጥቃቶች ናቸው ብለዋል። እነዚህን የሳይበር ጥቃቶች በመለየት 98.56% የሚሆኑትን ምላሽ ተሰጥቶባቸው የተጠናቀቁ ሲሆን 1.44% የሚሆኑት በሂደት ላይ መሆናቸውን ዳይሬክተሩ አስረድተዋል። በዚህም አገሪቱ ላይ ሊደርስ የነበረውን ከ10.5 ቢሊዮን ብር በላይ ኪሳራ ማዳን ተችሏል ሲሉ ተናግረዋል። ባንኮችና የፋይናንስ ተቋማት፣ የጸጥታና ደህንነት ተቋማት፣ መገናኛ ብዙሃን፣ ቁልፍ የመንግስት ተቋማት፣ ሚኒስቴር መስሪያ ቤቶች፣ የክልል ቢሮዎች፣ የህክምናና ከፍተኛ የትምህርት ተቋማት የጥቃቱ ኢላማ እንደነበሩም ተጠቁሟል። የስደተኞችና ተመላሾች አገልግሎት ከቀደመው ሚያዝያ ወር አጋማሽ ጀምሮ በኩምሩክ ኬላ በኩል ከ20,000 በላይ ፍልሰተኞችና ጥገኝነት ጠያቂ ሱዳናውያን ወደ ኢትዮጵያ መግባታቸውን ለዋዜማ በላከው መግለጫ ገልጿል። የተቋሙ ዳይሬክተር ጣይባ ሐሰንና የተመድ የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ በቤንሻንጉል ጉሙዝ ክልል የሚገኘውን የአሶሳ የስደተኞች መጠለያ መጎብኘታቸውን የገለጸው ተቋሙ ኮሚሽነር ፊሊፖ ኢትዮጵያ 1 ሚሊዮን የሚጠጉ ፍልሰተኞችንና ጥገኝነት ጠያቂዎችን በመቀበሏ ምስጋና ማቅረባቸውን ጠቅሷል። በቤንሻንጉል ጉሙዝ ክልል ወደ ኢትዮጵያ የገቡ የሱዳን ስደተኞችን አሁን ካሉበት ወደ ተሻለ ቦታ ለማዛወርና በአጭርና በረጅም ጊዜ ችግሮችን ለማቃለል እየተሰራ መሆኑን ተቋሙ በመግለጫው ጠቁሟል። ባለፈው ዓመት አጋማሽ የተቀሰቀሰውን የሱዳንን የእርስ በርስ ጦርነት ተከትሎ በአማራና በቤንሻንጉል ጉሙዝ ክልል በኩል በየቀኑ በርካታ ሰዎች ወደ ኢትዮጵያ እየገቡ እንደሆነ ሲዘገብ ቆይቷል። ለለቱ ያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።